እስቲ ከራሴ ልጀምር ወቀሳ ምን ሰራው ለሀገሬ ልጠይቅ ልነሳ። ኦኬ ጋይስ ዛሬ ሁለተኛው ለሰናችንን እንማራለን ማለት ነው። So the second lesson is about work done against gravity እና against friction ነው ማስተምራችሁ። For example እዚህ ጋር የተጻፈውን ነገር ላንብበውና ኤክስፕሌን አድርግላችኋለሁ። Climbing stairs, lifting objects is work done against the gravitational force ይላል። ስለዚህ ደረጃ ስትወጡ ኦብጀክቶችን እቃ ወደ ላይ ስታነሱ ስራ እየሰራችሁ ነው። ይሄም የስራ አይነት ምን ይባላል? the work done against gravity ወይም ደግሞ against gravitational force ይባላል። ምክንያቱም ግራቪቲ ወደ ታች ነው፣ እናንተ ደግሞ አክት የምታረጉት አፕላይ የምታረጉት ፎርስ ወደ ላይ ነው። because of that እንደዚህ አይነት work done against gravity ይባላል። ለምሳሌ ይህን ኦብጀክት ወደ ላይ ሙቭ ስታረጉት ማለት ነው። so you are doing a work against gravity ማለት ነው። okay, when there is a work there is a transformation of energy። ይሄን ነገር ታውቃላችሁ፣ ስራ እየሰራችሁ ነው ማለት ኢነርጂ ትራንስፎርሜሽን አለ። ስለዚህ ይሄ ትራንስፎርሜሽን ከየት ወዴት ነው የሚለውን ደግሞ እናያለን። so the work done against gravitational force goes into an important form of stored energy። ስለዚህ የሰራነው ስራ ወደ stored energy ይለወጣል። ይሄም stored energy ምን ይባላል? gravitational potential energy ይባላል ማለት ነው። work done okay እዚህ ጋር against friction ተመልሼ እመጣለሁ። የwork done against gravity ላይ የwork done ፎርሙላችን force times displacement የሚለውን እንጠቀማለን። ነገር ግን ፎርሱ ከምን ጋር ነው ኢኳል የሚሆነው? ከኤምጂ ጋር ነው ኢኳል የሚሆነው። እኛ አፕላይ የምናደርገው ፎርስ አትሊስት ከኤምጂ ጋር ኢኳል መሆን አለበት። ስለዚህ እዚህኛው ፎርሙላ ውስጥ ሰብስቲዩት ስናደርገው ምን እናገኛለን? work done is equal to mgh። ኦኬ ይሄንን እናገኛለን ማለት ነው። ኦኬ now let us talk about work done against friction። against friction ስናወራ እዚህ ጋር friction ማለት always it opposes the motion of an object። ስለዚህ friction always motion oppose ያደርጋል። ሞሽኑ to the right ከሆነ frictional force to the left ይሆናል ማለት ነው። a body does work against friction at the expense of kinetic energy ማለት ነው። against friction ስራ በምንሰራበት ጊዜ እዛ ጋር at the expense of kinetic energy ነው ማለት ምን ማለት ነው? የነበረው ኢነርጂ በካይኔቲክ ኢነርጂ ያለ ኦብጀክት ሙቭ እያደረገ ሲሄድ ስፒዱ because of friction እየቀነሰ ይመጣል ማለት ነው። ስለዚህ the work done by frictional force ኔጌቲቭ ይሆናል። ያ ሎስ ኦፍ ኢነርጂ መኖሩን ያሳየናል ማለት ነው። እሺ hence the work done by a body against friction always results in loss of kinetic energy። ስለዚህ work done by a body against friction ላይ ያው kinetic energy ምን ይሆናል? እየቀነሰ ይመጣል ማለት ነው። ኦኬ so work done against friction ምን ይሆናል? frictional force times displacement ነው የሚሆነው። frictional force ለምሳሌ ይሄ ኦብጀክት ራፍ ሰርፌስ ላይ ከሆነ የተወሰነ ዲስታንስ ሙቭ ቢያደርግ ማለት ነው ኖርማል ፎርሱ ወደ ላይ ነው የሚሆነው።
the normal force is upward, downward ደግሞ there is gravitational force ማለት ነው። ስለዚህ ፍሪክሽናል ፎርሱ ምን ይሆናል? ፍሪክሽናል ፎርሱ ሚው ታይምስ ኤምጂ ይሆናል። ሚው ታይምስ ኖርማል ፎርስ ማለት ነው። ሶ አጠቃላይ ወርክ ደናችን ምን ይሆናል? ሚው ኤምጂ ኤስ ይሆናል ማለት ነው። ኤምጂ ከኖርማል ፎርሱ ጋር ኢኳል ነው። ሚው ደግሞ ኮኤፊሽንት ኦፍ ፍሪክሽን ማለት ነው። ስለዚህ ይሄ ፍሪክሽናል ፎርስ ሲባዛ በዲስፕሌስመንት ሆነ ማለት ነው። ኦኬ ሶ ይሄን አይዲያ ይዘን ጥያቄዎችን እንሰራለን ማለት ነው። የመጀመሪያ ኤግዛምፕላችን calculate the work done in the following examples. A 15 kilogram log lifted 3 meter into the air ይላል። 15 ኪሎ ግራም የሚከብድ ነገር ወደ ላይ ሙቭ በምናደርግበት ጊዜ ወርክ ዳኑ ጀስት ከኤምጂኤች ጋር ኢኳል የሚሆነው ጊቭኖቻችን ማስ ግራቪቴሽናል አክሰለሬሽን እዚህ ጋር ካፒታል አደረኩት፣ ስሞል ነው መሆን ያለበት። ሪኳየርዳችን ወርክ ደን ነው። ወርክ ደን ደግሞ ከፖቴንሻል ኤነርጂ ጋር ኢኳል ነው። ሶ ኤምጂኤች በሚል ፎርሙላ ነው የምንሰራው ማለት ነው። ወርክ ደን ኢዝ ኢኳል ቱ ኤምጂኤች። ሶ እነዚህን ሰብስቲዩት ስናደርግ 15 ሲባዛ በ10 ሲባዛ በ3 ስንት ይሆናል? ኦኬ 450 ጁል ይሆናል ማለት ነው። 38 kilogram box lifted onto a shelf of 1.2 meter። መረጋጋት ላይ ከመጽሐፋችሁ ላይ የተወሰዱ ጥያቄዎች ሆነው ቁጥሮቻቸውን አጀስት አድርጌ ሆነው ስለዚህ 30 ባለ 8 ኪሎ ግራም የሚመዝኑ ቦክሶችን ሼልፍ ላይ ከፍ ብናደርጋቸው ወርክ ደኑ ምን ያህል ይሆናል? መጀመሪያ የ30ውን ቦክስ ማስ ማግኘት ይጠበቅብናል ማለት ነው። which is 240 ነው። height 1.2 ነው። ስለዚህ required is work done. Therefore work done is equal to mgh ይሆናል። ስለዚህ መልሳችን 2880 ጁል ይመጣል። ኦኬ Question number 3. A car of mass 1200 kg pushed 20 meter along a road ይላል። ስለዚህ መኪናው እዚህ ጋር ክብደቱ ተሰጥቶናል። ሶ ሆሪዞንታል ዲስታንሱ ይታወቃል። ሶ ይሄ ወደዚህ ሙቭ በሚያደርግበት ጊዜ ራፍ ሰርፌስ ነው። ስለዚህ ይሄን ለመስራት ምንድነው የምታደርጉት? ጊቭኖቻችን ማስ አለ፣ ኮኤፊሽንት ኦፍ ፍሪክሽን አለ፣ ከዛ ዲስፕሌስመንት አለ። ሪኳየርድ ያ ወርክ ደን ነው። ሶሉሽናችን አጌንስት ፍሪክሽናል ፎርስ ስለሆነ ወርክ ደኑ ሚው ኤምጂኤስ ይሆናል። ሶ መልሳችን 12 times 10 the power of 4 120,000 ጁል ማለት ነው። ኦኬ እሺ እዚህኛው አራተኛ ጥያቄ this is the last one። ስለዚህ a concrete of mass 150 kg pulled up 20 meter up a slope at an angle of 53 degree። ይሄ inclined plane ላይ ስለሆነ ምንድነው የምታደርጉት? ወርክ ደኑ ኤምጂኤች ነው የሚሆነው። ነገር ግን ኤችን ለማግኘት ሳይን ኮሳይን ተጠቅማችሁ ሃይፖቴነስ ሲባዛ በሳይን ቴታ ታደርጋላችሁ ማለት ነው። ኦኬ ስለዚህ ቁጥሮችን እንደዚህ ሰብስቲዩት እናደርጋለን። ፋይናሊ መልሳችን 24000 ጁል ይመጣል ማለት ነው። ኦኬ ስለተከታተላችሁኝ አመሰግናለሁ። ቴንክ ዩ። ሌሰን 3 ደግሞ ይቀጥላል።